ስራተ አጥንት ከስራተ ጡንቻ ጋር በመተባበር ሰዎች እንዲሮጡ እንዲጫወቱ እንዲንቀሳቀሱ አስችሏል የሰዎች የስራተ አጥንት ንድፍ ከሌሎች እንስሳት በተለይ የጀርባ አጥንት ያላቸው ወይም ቨርተብሬ ከሚባሉ እንስሳት ጋር ተመሳሳይ ነው ሁሉም ቨርተብሬ ወይንም የጀርባ አጥንት ያላቸው እንስሶች ለምሳሌ አጥቢዎች እንደ ሰዎች ወፎች አሳዎች ሬፕታይሎች ወይም ተሳቢ እንስሶች እንደነ አዞ እና አንፊቢያንም ጨምሮ እንደነ እንቁራሪት ስራተ አጥንት በነዚህ እንስሶች ሰውነት ውስጥ ሲገኝ ኤንዶ ስኬለተን ይባላል ኤንዶ የሚለው ቃል ከግሪክኛ የመነጨ ሲሆን እሱም ማለት ውስጥ ማለት በውስጥ ማለት ነው እናም ኤንዶ ስኬለተን ያላቸው እነዚህ ቨርትብሬቶች ሁሉም አከርካሪ አጥንት ወይንም ስፓይን አላቸው የራስቅል ቅል ወይንም ስከል አላቸው እናም የጎድን አጥንት ወይንም ሪብስ አላቸው አከርካሪ አጥንት ሰውነቱን የሚደግፍና አቋም የሚሰጥ ሲሆን የራስ ቅሉ ደግሞ ጭንቅላታችን ወይም አንጎላችንን የሚጠብቅ ነው እናም የጎድን አጥንቶችም ደግሞ ሳምባችንና ልባችንን ይጠብቃል ከጉዳት ማለት ነው በተጨማሪም ስርዓተ አጥንት የስርዓተ አጥንት መዋቅር እንስሶችን የራሳቸው የሆነ ቅርጽና ለእንቅስቃሴ ወይም ለመኖር የሚያስፈልጋቸውን አይነት እንቅስቃሴ እንዲያደርጉ እያስችላቸዋል ለምሳሌ ጥንቸሎች በጣም መሮጥ ያስፈልጋቸዋል ለመኖር እናም የጥንቸሎች የስራተ አጥንት መዋቅር ወይንም ንድፉ ለፈጣን ሩጫ የተስተካከለ ነው በዛ ላይም ወፎች የሚበሩ ናቸው እናም ለመብረርም ሰውነታቸው ክብደት ሊኖሩ አይችልም እና የወፎችም የስርዓተ አጥንት አሰራር በጣም ስስ ሲሆን ብዙ ቀዳዳዎች ያሉና ክብደት የሌለው ነው ይሄም ወፎች እንዲበሩ አስችሏቸዋል የጀርባ አጥንት የሌላቸውም እንስሶች አሉ ወይንም ኢንቨርትብሬትስ እነዚህም እንስቶች አንዳንዶቹ በውስጣቸው በሰውነታቸው ውስጥ ስርዓት አጥንት ሳይኖራቸው ይቀርና በውጫቸው ግን ልክ ጋር እንደምታዩት እንደ ጥንዚዛ አይነት እንስሳና ሸረሪት በውጫቸው ጠንካራ የሆነ ሽፋን አላቸው ይህም ሽፋን ኤክሶስኬለተን ወይንም የውጫዊ አጥንት ወይም ስርዓት አጥንት ይባላል ይሄ ኤክሶስኬለተን ጠንካራ ስለሆነ ሰውነታቸውን ይጠብቃል እንዳይጎዱ ይረዳቸዋል በተጨማሪም ምንም አይነት የውጫዊ አጥንት ወይም ኤክሶስኬለትን የሌላቸውእና የውስጣዊም ስርዓት አጥንት የሌላቸው እንስሶችም አሉ ወይንም ኢንቨርትብሬቶች ናቸው ሌሎች አይነት ኢንቨርትብሬቶች እነሱም ደነ ትሎች ማለት ነው ትሎች ያው ለስላሳ ናቸው ምንም አይነት ከውጫዊም ጠንካራ ሽፋን የላቸውም በውስጣቸውም አጥንትም የላቸውም ያም የሆነበት ምክንያት ለእነሱ እና ለሚያስፈልጋቸው አኗኗር እንደዛ ሰውነታቸው ለስላሳና በተለያዩ ቀዳዳዎች እና አፈር ውስጥ ሰርስረው መግባት እንዲችሉ የሚረዳቸው ስለሆነ ነው የሰው ስራታ አጥንት በውስጡ ሁለት መቶ ስድስት የተለያዩ የአጥንት አይነቶችን ያካትታል በተጨማሪም ካርትሌጅ ወይንም ልመ አጽም ይገኝበታል ካርትሌጅ ለስላሳ የሆነ አጥንት ሲሆን በተለምዶ የሚገኘው የአፍንጫችን ጫፍ ላይ ጆሮችን በካርትሌጅ የተሰራ ነው ደረት ደረታችን ጎድን ያለበት ፊት ለፊቱ ማገናኛዎቹ ላይ የሚገናኙበት ላይ ይገኛል በተጨማሪም የተለያዩ የአጥንትና አጥንት የሚገናኙበት ቦታ ላይ ይገኛል ካርት ልጅ እነዚህ ሁለት መቶ ስድስት አጥንቶች ስራተ አጥንትን ሲመሰርቱ በውስጡ ወይም በውስጣቸው ብዙ ለሰዎች አስፈላጊ የሆኑ ማዕድናትን ያስቀምጣሉ በተጨማሪም የደም ህዋሳትንም ያመርታሉ በአጥንቱ ውስጥ የተለያዩ የደም ህዋሳት ይመረታሉ ስለዚህም የኛ ስራተ አጥንት ዋና ወይም መሰረታዊ የሆነው ተግባር አንደኛው ለሰውነታችን ድጋፍ መስጠት ነው ቅርጻችን የሚሰጠን የስርአተ አጥንታችን ነው ስርአተ አጥንት ባይኖረን ኖሮ ቅርጽ አይኖረንም ነበር አሁን ሰው ሆነን የምንታየውን ቅርጽ አይኖረንም ነበረ በሁለተኛውም ደረጃ በስርአተ አጥንት የተነሳ መንቀሳቀስ እንችላለን እጃችንም እግራችንም ማነቃነቅ የምንችለው አጥንት አጥንትና በስራተ ጡንቻ አብሮ በሚሰሩት ሁኔታና ስራ ነው በሶስተኛም ደረጃ የተለያዩ ዋና የሆኑ በሰውነታችን ውስጥ የሚገኙ የተለያዩ አካላትን ይጠብቃል ስርዓት አጥንት ቅድምም እንዳልኩት የጎድን አጥንቶቹ ሳምባችን ልባችንና የተለያዩ የሌሎች አካላት እንድነጉበትን ጨጓራችንን ይጠብቅልናል ከስካላችን ወይንም የራስ ቅል አንጎላችን የሚቀመጥበት ቦታ ሲሆን አንጎላችንን ይጠብቃል አንጎላችን እንዳይጎዳ ይጠብቃል በአራተኛም ደረጃ ስርዓተ አጥንታችን ለሰውነታችን በጣም አስፈላጊ ለሆኑ የተለያዩ ማዕድናት ማከማቻ ቦታ ሆኖ ይገኛል ለምሳሌ እንደነ ካልሽም እና ፎስፎረስ የሆኑ ማዕድናት በሰውነታችን ውስጥ ለሚከናወኑ ኬሚካዊ መስተጋብር ውስጥ በጣም የሚፈለጉ ሲሆኑ እነዚህም ማድናት በአጥንቶቻችን ውስጥ ተከማችተው ይገኛሉ በአምስተኛ ደረጃ በአጥንታችን ውስጥ የተለያዩ የደም ህዋሳት ይመረታሉ አዎ የደም ህዋሳት የመመረቻ ቦታ አጥንታችን ውስጥ ነው የስራውታ አጥንት ተግባራትና መዋቅር እይታ ይሄንን ይመስላል